ያለውን እቅድ ከስትራቴጂክ ፕላኑ ማዕቀፍ ውስጥ ተመልክቶ መወያየትና ለቀጣይ አመት ሊከናወኑ የሚገባቸውን ስራዎች ተመልክቶ ማጽደቅ፣ አገሪን በሚመለከት ደግሞ በአንዳንድ ጉዳዮች ላይ ይመክራል ጉባኤው። በዋናነት የሰላም እና የእርቅ ሂደቶች በአገሪቱ እንዲፋጠኑ፣ የተጀመሩት እንዲሳለጡ፣ ውጤት እንዲያስገኙ ከመደገፍ ጀምሮ እስከ ቀጥታ ተሳታፊነት እየሰራን ነው። የበለጠ ደግሞ አሁን ከየትኛውም ጊዜ ባልተናነሰ ይህንን ማድረግ እንዳለብን ነው የምንገነዘበው። በሀገሪቱ ካለው የጸጥታና የፖለቲካው አለመረጋጋት የተነሳ በየቦታው ግጭቶች አሉ። ግጭቶቹ ደግሞ መፈናቀልን አስከትለዋል። የተፈናቀሉት አንዳንዶች ወደ ቤታቸው ቢመለሱም ኑሮ ቀደም ሲል በነበረው መልክ አይደለም። ስለዚህ እነዚህን ማህበራዊ ጉዳዮችን መከታተል፣ ሰብአዊ ድጋፍ ማድረግ አንዱ የቤተ ክርስቲያኒቱ አላማ ነው። ከዚሁ አንጻር ቤተ ክርስቲያኒቱ በአሁኑ ጊዜ በአጠቃላይ አሁን ስራ ላይ ያለው ማለት ነው ወደ 1.2 ቢሊየን የኢትዮጵያ ብር ነው ኢንቨስት የምታደርገው። በ2021 1.1 ቢሊየን ኢትዮጵያን ብር ወጪ አድርገናል። ይህኛው በገንዘብ ሲተመን ነውና ወደ 4.5 ሚሊየን ሰው ነው የደረስ ነው። በዚህ ቀጥታ ባልሆነ ሁኔታ የሚደረሱ አሉ። እንግዲህ ወደ 281 ፕሮጀክቶችን በሀገሪቷ በሙሉ እንሰራለን።